ይሄውላችሁ ጊዜ ሄደና ጊዜ መጣ ቀጥሎ የምትሰሙት ነገርም ከተፈጠረ እነሆ ከመቶ ዓመታት በላይ ተቆጠረ ዳግማዊ አጼ ሚኒሊክ ላፍታ ከሞት ብድግ ብለው ስልክ ዛሬ በኢትዮጵያን ዘንድ ሁሉም የሚይዘው ከጻንስ ካዋቂ ሁሉም የሚያዘወትረው ቀላል ነገር እንደሆነ ቢመለከቱ ምን ይሉ ይሆን ብለው የሚያስቡ ጥቂት አይደሉም ይህንን ክስተት የሚያውቁ እነሆ በዛሬው ፕሮግራም የማስቀኛችሁ ስልክ ከተፈጠረ ከአመታት በኋላ ወደ ኢትዮጵያ ለመጀመሪያ ጊዜ በዳግማዊ አጼ ሚኒሊክ ጊዜ ለኢትዮጵያውያን ሲተዋወቅ የተፈጠረው አስገራሚም አስደናቂም ብዙ ያልተወራለት ክስተት ነበር። ለመሆኑ የመጀመሪያው ስልክ ሲመጣ አጼ ሚኒሊክ የተፈጠረባቸው ነገር ከዚያም የሆነው ክስተት ምን ነበር? በዛሬው ፕሮግራሜ ብዙ ያልተወራለትና ጉድ ያሰኘውን የአጼ ሚኒሊክን ስልክን ለኢትዮጵያን ለማስተዋወቅ የሄዱበትን ርቀት ያደረጉትን ነገር በዝርዝር አጋራችኋለሁ አብረን እንከታተለው ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን ብትጫኑ በየለቱ አስገራሚና ለየት ያሉ ፕሮግራሞችን ትከታተላላችሁ ወደ ዛሬው ፕሮግራም አለፍኩ አብረን እንከታተለው የታሪክ ድርሳናት እንደሚያወሱን በስልክ ብዙ ፍዳቸውን አይተዋል ዳግማዊ አጼ ሚኒሊክ ስልክን ለማስተዋወቅ በሄዱበት ርቀት የመንፈስ አሰራር ይከተላሉ ሰይጣን እየጋለባቸው ነው ከሚለው ጀምሮ በማህበረሰቡ ውስጥ እስከ መታማትና አድማ እስከ መመታት ደርሶባቸው ነበር እንደ አውሮፓውያን አቆጣጠር በማርች 7 1876 አሌክሳንደር ግራሃም ፔል የተባለ ሰው የስልክ ፈጠራ ባለቤትነቱን በእጁ አስገብቶ ስልክ በይፋ ከተፈጠረበት ዘመን ሰፊ የማይባል ልዩነት ሳይኖር ነበር በጥቂት ዓመታቶች ውስጥ ስልክ መንገዱን ወደ ኢትዮጵያ ያደረገው። ራስ መኮንን እንደ አውሮፓውያን አቆጣጠር በ1889 አውሮፓን ሊጎበኙ በሄዱበት የስልክ መነጋገሪያ መሳሪያን ይዘው ወደ ሀገራቸው ኢትዮጵያ ተመለሱ። ታዲያ ይህ በወቅቱ የቴክኖሎጂ ወዳድ ለነበሩት አጤ ሚኒሊክ ሰጧቸው። አጤ ሚኒሊክም ይህች ነገር ምንድናት ሲሉ ቀናት ወስደው ማብሰልሰላቸው አልቀረም። አጼ ሚኒሊክም ፈረንሳዩን ቴክኒሽያን ስቴፈንን ወደ ቤተ መንግስታቸው በማስጠራት የስልክ መነጋገሪያውን ስራ ላይ ያውለው ዘንድ አዘዙት። ታዲያም የታዘዘው ፈረንሳዊ የቀጫጭኖቹን ሽቦዎች ጫፍ ከቤተ መንግስቱ አዳራሽ እስከ ግምጃ ቤቱ ድረስ ባሉት ሁለት ክፍሎች ውስጥ በማኖር እንደሚሰራ በማረጋገጥ ንጉሥ ወይ ይሞክሯት እስቲ ሲል ለንጉሱ አቀበላቸው። ንጉሥ ሚኒሊክም የስልኩን እጀታ አንስተው የግምጃ ቤቱን ሹም ድምፅ አደመጡት። ይህ የማይታመን ነው ነበር የመጀመሪያ ቃላቸው። ይሄ ቂል እዚሁ በሬ ላይ ቆሞ ነው እንጂ የሚያወራው እንዲህ ከርቀትማ እንዲህ በቀጭን ሽቦ ውስጥ ድምፅ አይመጣም በማለት የስልኩን እጀታ በጠረጴዛው ላይ በማኖር በቅርባቸው በነበረው መስኮት ከውጪ ግድግዳው ስር ተለጥፎ የሚያዳምጣቸው ወይም የሚያዋራቸው ሰው ቢፈልጉም አልነበረም። እውነትም ሰውየው ቢርቅም ድምፁ ግን በቀጭኑ ሽቦ አልፎ መምጣቱን አረጋገጡ። በመቀጠልም አጤ ሚኒሊክ በቤተ መንግስት ውስጥ ለሚደረግ የመልእክት ልውውጥ ስልክ ጥቅም ላይ እንዲውልና በቤተ መንግስት ውስጥ በአስቸኳይ እንዲዘረጋ ትእዛዝ ሰጡ። ነገር ግን ይላል ጳውሎስ ኞኞ አጤ ሚኒሊክ በተሰኘው የታሪክ መጽሐፉ ላይ እንዳወሳው ወዲያው ይህ ስልክ የመጠቀማቸው ነገር በከተማው ትልልቅ ሰዎች ዘንድ ደርሶ ነበረና ተቃውሞ ተሰነዘረባቸው። የእምነት አባቶችም ጆሮ ደርሶ ኖሮ ከእምነት አባቶች ውስጥ ከተውጣጡ 8 ተወካዮች በመወከል በቁጣ ወደ ቤተ መንግስት በመቅረብ ይህ ነገር መቆም አለበት፣ ይህ እኮ የጋኔል ሚስጥራዊ አሰራር ነው፣ ከሀገራችን ይወገድ፣ አንፈልግም እንዲህ ያለ አሰራር ሲሉ መፍትሄ ያሉትን ሐሳብ ለንጉሱ ጠቆሟቸው። ነገር ግን አጤ ሚኒሊክ ያለምንም መደናገጥ ነበር የመለሱላቸው። መልሱን እስቲ ላስብበትና እነግራችኋለሁ በማለት መልእክተኞቹን ሰደዷቸው። በስልክ መምጣት ኢትዮጵያውያን በወቅቱ ቢደናገጡ አዲስ ነገር አይደለም። ምክንያቱም እንኳን ቴክኖሎጂው እንግዳ ሆኖ የመጣባት ኢትዮጵያ ቀርቶ በወቅቱ ቴክኖሎጂ የተፈጠረባቸው ምዕራባውያን ሀገራት እንኳን ነገሩን ከጥንቆላና ከመናፍስት ጋር በማያያዝ ለመቀበል ከብዷቸው እንደነበር አብሮ ከስልክ ታሪክ ጋር ተያይዞ የተከተበ የታሪኩ ማስረጃ ምዕራፍ ያወሳል። አሌክሳንደር ግራሃም ፔል በሳሌም ማሳቹሴትስ የስልክ ፈጠራ ላይ እየሰራ በነበረበት ወቅት አንድ ጸሐፊ የሳሌሙ ጠንቋይ በሚል የፊት ለፊት ርዕሱን ስለ እሱ አስነብቦ ነበር። ዓለምን በመንፈሱ ሊያገናኝ ነው ሲልም በመገናኛ ብዙሃን ተተችቶ ነበር።
ግራሃም ፔል ስልክን ለማስተዋወቅ የሄደበትን ርቀት ከሰይጣን አሰራር ጋር ያገናኙ የዓለማችን መጽሐፍት በምዕራባውያኑ ዓለም ጋዜጦች እንዲሁም የተሰራጩ ፓምፕሌቶችም ጭምር ይህንን ያመለክታሉ። እንግዲህ ከሃይማኖት አንጻር የስልክ ፈጠራ ከተፈጠረበት ሀገር አንስቶ አዳዲስ እስከሚተዋወቅበት እንደ ሀገራችን ኢትዮጵያ ያሉ ሀገሮች ከባድ ትችትም ይከሰትበትም በድንገት ብድግ ብሎ በቀጭኑ ሽቦ አማካኝነት የሆዳጅን ድምፅ መስማት መቻል በእውኑ ለመቀበል ቢከብድም አይገርምም ነበር። እንዴትና በምን ተአምር እንደሚሰራ ባያውቁትም ለመቀበል ግን ተገደዱ። ወደ ሀገራችን እውነታ መለስ ስንል ደግሞ ይህ ንጉሱ ያመጡት የስልክ አሰራር ከቤተ መንግስቱ ወጥቶ በህዝቡ ዘንድ እንዳይስፋፋ የእምነት አባቶቹና የከተማው ትልልቅ ሰዎች ይቀሰቅሱ ጀመር። ይህ ቴክኖሎጂ የሰይጣን አሰራር መሆኑን ያምኑ ነበር። ስለዚህም ይህ የሰይጣን አሰራር ከሚኒሊክ ቤተ መንግስቱ ወጥቶ በከተማው እንዳይስፋፋ እንዲወገዝ ህዝቡም ይህንን ቴክኖሎጂ እንዳይቀበል መቀስቀስ ጀመሩ። ታዲያ የስልክ መዘዝ ከፍተኛ ቁጣ ሊያቀጣጥልባቸው በስልጣናቸውም ላይ ቅስቀሳ እየተካሄደባቸው እንደሆነ የተረዱት ንጉስ ሚኒሊክም ፈጣን እርምጃ በመውሰድ ስልኩንም ሳይተዉ ህዝባቸውንም በአንድ እርምጃ ወደፊት ለማራመድ በመቁረጣቸው መኳንንቱንና ቀሳውስቱን ጨምሮ በሀገሪቱ ታላላቅ ቦታ አላቸው የሚባሉ ሰዎችን በአስቸኳይ በመሰብሰብ የሚከተለውን ንግግር አደረጉ። ይኸውና ይህንን መጠቀሚያ መሳሪያ ካመጣን በኋላ አንዳንድ ሰዎች የእምነት አባቶች በመንገዴ ላይ በመቆም ባቀድኳቸው እቅዶች ላይ ሁሉ እያደናቀፉኝ ይገኛሉ። ስልክን ባስጀምር ይኸው የሰይጣን አሰራር ነው፣ የመንፈስ አባል ነው እያሉ ለህዝብ እየሰበኩና እኔንም እየሞገቱኝ ይገኛሉ። ይህ መደወያ መሳሪያ ነው። ስልክ የሰይጣን አሰራር ማለት እንዳልሆነ በተደጋጋሚ ላሳምናቸው ሞክሬያለሁ። ጭራሽ በአካል በመምጣት ስልኩን ማስወገድ እንደሚኖርብኝ ሰይጣን እያነጋገረኝ እንደሆነ ይነግሩኛል። ላሳምናቸው ሞከርኩ፣ ስልክ የሰይጣን አሰራር አይደለም ስል። እነርሱ ግን ሊሰሙኝ ፈቃደኛ አልሆኑ። የቻልኩትን ያክል ለማስረዳት ሞክሬያለሁ፣ ከዚህ በላይ ምንም ላደርግ አልችልም በማለት አጤ ሚኒሊክ ምሬት የተሞላበት ንግግር አደረጉ። ይህ የንጉሱ ቁጣ ታዲያ በመኳንንቱና በሃይማኖት መሪዎች መካከል ታላቅ ግርግር ፈጠረ። መኳንንቱና የእምነት አባቶች ተነስተው ንጉስ ሆይ እርሶ ብቻ በእምነቶ ጽኑልን፣ በቃ ያለውን ነገር እዚያው እንዳለ ይቀመጥ፣ ዳግመኛም እነዚህ ሰዎች እንዳያሰናክሉ እኛ ቃል እንገባለን ብለው ለመኗቸው። በወቅቱ ቴክኒሽያን ሆኖ እየሰራ የነበረው ስቴቨንም በወቅቱ ስለነበሩት የሃይማኖት አባቶችና ይህንን የስልኩን አሰራር የሰይጣን ሥራ ነው በማለት ሕዝቡን የሚቀሰቅሱትን ሰዎች በተመለከተ ሲናገር፣ ስልኩን እንዲነጋገር ያደረግኩት እኔ በመሆኔ በሃይማኖት መካከል ጣልቃ እንደገባው ሀገር ላጠፋ እንደመጣሁ ያስቡ ነበር። አንዳንድ የሃይማኖት አባቶችም ወዳጆች የሆኑ ቀርበው መክረውኛል በዚህ ጉዳይ ጣልቃ እንዳልገባ በማለት በአንድ ወቅት ገልጾ እንደነበር የታሪክ መጽሐፍት ያወሱናል። ስልክ አጼ ሚኒሊክ ዘንድ ከገባ በኋላ በወቅቱም የፍርድ ሚኒስትር ወደ ነበሩት አፈ ንጉሥ ነሲቡ ቤት ገባ። ታዲያ አፈ ንጉሥ አንዲት ቀን የስልኩን ሽቦ ሲነኩት የኤሌክትሪክ ንዝረት ተሰምቷቸው ኖሮ እውነትም ይህ ነገር እንደተባለው ጋኔል ነው ሲሉ ደነገጡ። የንስሐ አባታቸውን ጠርተው ስልኩን ውጪ በማስወጣት በእሳት እንዲቃጠል ካደረጉ በኋላ እንዲሁም ስልኩ ያረፈበትን ቦታና በአጠቃላይ መኖሪያ ቤታቸውን ጸበል እንዲረጭ አደረጉት። እንኳን ህዝቡ ከመኳንንት ወገን የሆኑት በራሱ ስልክን እንደ ሰይጣን አሰራር ይቆጥሩት ነበረና ለመንካትም አይፈቅዱም ነበር። ቢሆንም ግን ከመካከላቸው ጥቂቶች አልጠፉም። በቤተ መንግስቱ ውስጥ እርስ በርስ መልእክቶችን ይለዋወጡበት ጀመር። ነገር ግን ሌላኛው ፈተና የሆነው በስልኩ ቴክኒሽያን ተብለው ተምረውና ሰልጥነው በቦታው ላይ የተቀመጡ ሰዎችም እየጠፉ ሌላ ችግር ተፈጠረ። አጤ ሚኒሊክ ታዲያ ቴክኖሎጂውን እሳቸው ባሰቡት ፍጥነት ማህበረሰቡ አለመቀበሉ ወትሮም አስቆጭቷቸው ነበርና ይህ ነገር ሲጨመር ደግሞ ይበልጥ መቆጣታቸው አልቀረም። ታዲያ ንጉሱም በእርከን ደረጃ የከፋፈሉባቸው የስልክ ባለሙያዎች የሚመሩበት አዲስ ደንብ ለማውጣት ተገደዱ። ከንጉሱ ለስልክ ቀጣዮችና ቴክኒሽያኖች የተላለፈው መልእክት ይህ ነበር። ጠዋት አንድ ሰዓት ወደ ሥራ ገብታችሁ ማታ ሁለት ሰዓት በስልክ ቤቱ ሳይለዩ እንድትጠባበቁ፣ ሌሊትም በተራ እንዲጠበቅ። ተረኛው ቀንም ቢሆን ሌሊትም ቢሆን ከስልክ ቤቱ አይወጣትም። ነገር ግን የሌሊትና የቀን ተረኛ ለብቻው ነው። ስልክ ከተደወለ በአራት ደቂቃ
ترنياو بزيا منورون يالا ساوك اندهونا بورك اللو يكتل عصر عمس دكيكا يارفدك هونا لا اندوري تاسرال كزيا بلا يالو كتات دغمو يبرت تهيد باتشوال سيلوم انقوان متفات كرتو لدكيكا انقوان مارفد واغان دمياس كفل اتميني ليك عبكرو اساسبوم يسلكن جنينيونت لماسفافات بتدرغو منغدوچم بزو بزو فتنا غطمواچوال يسلك مسمروچ سيزرغونا سيتتكلو بيبوتاوم يماودم يماطفات سرا مسرات تجمرم بزي غزي اتيمينيليك بسوست درجا كفافلو ليو بالماوچن اواقرو اندنياو يسلك لوغوتون سلك يميقتلبتن بوتانا يميتطبقبتن كفيا لممزغب يميقمت يا تيليجرام صحافي ليلاوم يسلكو متكيا بوتا واغانا تمساساي نغروچن كدنبنيا غار تنغاغرو لتيليجرام صحافيو بماستلالف يسلك طريون يميادرغو يسلك قطاي بمچرشا دغمو چقاشوم اندهونه يگلصال چقاشوموچ مالت بيبوتاو يتزرغو يسلك مسمروچ بنسسات ادغا درسوباچو اندهونه كاكبابيو سو ملكت يقبلالو لسلك قطاوچو ياستاوقالو عند سو كونه بلو بتنكولنا بادما يسلك مسمروچن كابلاشم ياكبابيو سو انزي سوچن بافرساتا اوطتو لچقاشوموچ بمسطت چقاشوموم لشالقاوچ اندميساتواچو دمبو يگلصال تاديام حزب لماغلغل يتشوموت چقاشوموچ يهنن منغست يطالباتچون تعزاز يقبلونا حزبوم بيانغلاتو بمجمريا 500 بر بمقتل 1000 بر 3ኛው ደግሞ ከሹመታቸው እንደሚሻሩ ተጽፏል ስልክ ቀጣዮቹ ስልክ ለመቀጠል በሚንቀሳቀሱበት ወቅት የሀገረው ሰው መንሰላል የስልክ እንጨትና የሚያስፈልገውን ነገር ያቀርባሉ ራትና መሳም በጭቃሹሞች አማካኝነት ቴክኒሻኖቹ እንዲመገቡ ይደረጋል በመንገዳቸውም ላይ ውሃ የሞላባቸው እንደሆነ በዋና የማሻገር ግዴታ ተጥሎባቸዋል እንግዲህ አጤ ምኒልክ እንዲንዲ ያሉ የተነገሩና ያልተነገሩ ብዙ ፈተናዎችን አሳለፉ ከዚያ በኋላ ማዕከላዊ የቴሌፎንና የቴሌግራፍ መስሪያ ቤት ተቋቋመ በሀገሪቱ ላይ በነበረው የእንጨት ችግር ምክንያት የስልክ ሽቦ የሚዘረጋው በዋርካ ዛፎች ላይ እንደነበር ጳውሎስ ኒዮኞ አጤ ምኒልክ በተሰኘው መጽሐፉ ላይ አስነብቦናል የዋርካ ዛፎች በሌሉባቸው የሚተከሉት የስልክ እንጨቶችም ተነካራይ ስላልነበራቸው በቀላሉ ይወድቁ ነበር በከፍተኛ ጥረትና በከፍተኛ እንቅስቃሴ ለመጀመሪያ ጊዜ የተደዋወሉ የኢትዮጵያ ከተሞች ሐረርና አዲስ አበባ ነበሩ ሐረርና አዲስ አበባን ያገናኘ የመጀመሪያው የስልክ መስመር ተዘረጋ የስልክ መስመሩም ወረቱ ሳይልቀለት በመውደቁ ንጉስ ሚኒሊክ በ1900 ዓመተ ምህረት ለስልክ ሽቦ ጥበቃ እንዲደረግ ለፊታውራሪ ባንቴ ደብዳቤ ላኩ ስልክ እንግዲህ በዚህ መልኩ መጣውቅ ሲጀምር ሚኒሊክ ሹማምንቶቻቸውና መኳንንቶቻቸውን በየጊዜው እየሰበሰቡ ስልክ ላስቸኳይ ጊዜ ጠቃሚ እንደሆነ ያስተምሩና ይሰብኩ ነበር እስከመቼ በግርዬ የተሄደ መልእክት ዝናዘይ ድረሳል ተመልከቱ በደቂቃዎች ውስጥ ዝናዘይ ሆነን መገናኘት እንችላለን ይሄ ጠቃሚ ነገር ነው ይያሉ ያስረዱ ነበር እንግዲህ ይሄ ነበር አነጋጋሪው አሁን ላይ የኋሊት سنመለከተው ፈገግ የሚያሰኘን የስልክ በኢትዮጵያ የጅማሬው ታሪክ ወደፊት እንግዲህ ልጆቻችን የልጅ ልጆቻችን ደግሞ እኛንም የኋሊት በታሪክ አንስተው እየተገረሙ አባቶቻችን እናቶቻችን እንዲህ አደርጉ ነበር ብለው ዛሬ እኛ ምኒልክን እንዳወራ ነው ወደፊት ልጅ ልጆቻችን ደግሞ ስለኛ የሚያወሩበት ምን ነገር በዘመናችን ይኖር ይሆን ይሄውላችሁ እንግዲህ ሁሉ ግዜም በፕሮግራም ይመጫና መግቢያ ላይ እንደምላችሁ ዓለማችን እኮ ያልተነገረላት እንጂ ያልተደረገባት ምንም የለም።